ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን አላችሁ? ጆሲ ነኝ። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮ ማሳያችሁ ካናዳ ላይ ከጆብ ባንክ እንዲሁም ከኢንዲድ ዌብሳይቶች በተጨማሪ ስራ የምናገኝበትን ዌብሳይት ነው ዛሬ የምጠቁማችሁ ማለት ነው። ይሄኛውን ዌብሳይት ከሌሎቹ ዌብሳይቶች ለየት የሚያደርገው የስራ ልምድ እንዲሁም ደግሞ የትምህርት ማስረጃ ለሌላችሁ ሰዎች የሚሆኑ ስራዎችን ስለያዘ በጣም የሚጠቅም ዌብሳይት ነው ማለት ነው። ስለዚህ ስለ እሱ ነው ዛሬ እንዴት ስራውን ማግኘት እንደምችል እንዲሁም ደግሞ እንዴት አፕላይ ማድረግ እንደምንችል ሙሉ ስቴፑን ማሳያችሁ ማለት ነው። ግን ከዛ በፊት ለዚህ ቻናል አዲስ ሆናችሁ እንደዚህ አይነት ከስራ ጋር ከቪዛ ጋር እንዲሁም ደግሞ ከዲቪ ጋር የተገናኙ ቪዲዮዎችን በምሰራበት ጊዜ ቶሎ እንዲደርሳችሁ ሰብስክራይብ እያደረጋችሁ የዚህ ቻናል ቤተሰብ መሆን እንዳትረሱ፣ እንዲሁም ደግሞ ይህ ቪዲዮ ለሚያስፈልገው ሰው በሙሉ ሼር ማድረጋችሁ እንዳትረሱ፣ ቪዲዮም ከመጀመሩ በፊት ሁላችሁም ላይክ አድርጋችሁ መጀመራችሁን እንዳትረሱ ማለት ፈልጋለሁ። ወደ ጉዳያችን ንግባ። እሺ ጋይስ ተመልሼ መጥቻለሁ። እንግዲህ መግቢያው ላይ ለመናገር እንደሞከርኩት ዛሬ ማሳያችሁ ካናዳ ላይ ከኢንዲድ ከጆብ ባንክ እንዲሁም ደግሞ ከሌሎች ዌብሳይቶች በተለየ መልኩ ስራ የምናገኝበትን ዌብሳይት ነው የምጠቁማችሁ ማለት ነው። ይሄኛው ዌብሳይት ደግሞ ከሌሎቹ ለየት የሚያደርገው መግቢያው ላይም እንደነገርኳችሁ የስራ ልምድ አይፈልግም፣ ወይም ደግሞ የስራ ልምድ የማይፈልጉ ስራዎችን ማግኘት ትችላላችሁ። እንዲሁም ደግሞ የትምህርት ማስረጃ ለሌላችሁ ሰዎች የሚሆኑ ስራዎች ስላሉ እነሱ ላይ አፕላይ ማድረግ እንድትችሉ ያስችላችኋል ማለት ነው። ባይ ዘ ዌይ ግን ይህ ዌብሳይት የስራ ልምድ ለሌላችሁ እንዲሁም የትምህርት ማስረጃ ለሌላችሁ ሰዎች የሚሆን ቢሆንም የስራ ልምድና የትምህርት ማስረጃ ላላችሁ ሰዎች የሚሆኑ ስራዎችም ስላሉ በጣም በጣም አሪፍ ዌብሳይት ነው ማለት ነው ዛሬ ይዤላችሁ የመጣሁት። ይህንን ፕሮሰስ በሞባይል የምትከታተሉ ሰዎች ወይም ደግሞ ይህን ቪዲዮ በሞባይል እያያችሁ ያላችሁ ሰዎች ጉግል ክሮም ትከፍቱና እዚህ ጋር የምትመለከቷትን ሶስት ነጠብጣብ በመንካት ወደ ዴስክቶፕ ሳይት ወደሚል አማራጭ በመቀየር እኔ በኮምፒውተር እያየሁ የማደርገውን ነገር እናንተ የተከተላችሁኝ በሞባይል ማድረግ ትችላላችሁ ማለት ነው። ይህንን ዌብሳይትም ይህን ሰርች ማድረግበት ማለት ነው ዲስክሪፕሽን ላይ ወይም ደግሞ የኮሜንት መጀመሪያ ላይ ስለማስቀምጥላችሁ እሱን ሊንክ በመንካት ወደዚህ ዌብሳይት መግባት ትችላላችሁ ማለት ነው። እሱን ሊንክ በትክክል ነክታችሁ በምትገቡበት ሰዓት ላይ ዌብሳይቱ በዚህ መልኩ ይከፍትላችኋል ማለት ነው። የዌብሳይቱ ሆም ፔጅ ወይም ደግሞ ፍሮንት ፔጁ ይህን ይመስላል ማለት ነው። እንግዲህ እዚህ ላይ ነው ስራዎቹን ሰርች የምናደርገው ምናምን ማለት ነው። ሰርች በምታደርጉበት ሰዓት ላይ ወይም ደግሞ ፕሮፌሽን እዚህ ጋር ጽፋችሁ ነው ሰርች ማድረግ የሚጠበቅባችሁ ማለት ነው። ነገር ግን እዚህ ጋር ፕሮፌሽን ጽፋችሁ ሰርች ማድረግ ለማትፈልጉ ሰዎች፣ ለምሳሌ እዚህ ጋር ሪሰንት ሰርቾች ወይም ደግሞ ብዙ ሰርች የሚደረጉት ሰዎች ሰርች የሚያደርጓቸውን የስራ አይነቶች እንዲሁም ፊልተሮች ማለት ነው እዚህ ጋር አስቀምጦላችኋል ማለት ነው። ለምሳሌ ፓርት ታይም፣ ፉል ታይም፣ አካውንቲንግ፣ ነርሲንግ፣ ሂውማን ሪሶርስ ምናምን፣ ፋርማሲ፣ በጣም ብዙ አይነት አማራጮች አሉ ማለት ነው። እነዚህን እየነካችሁ መግባት ትችላላችሁ። ነገር ግን እኔ የምመክረው ወይም ደግሞ ሰርች እንድታደርጉ ወይም እንድትጠቀሙ የምመክረው እዚህ ጋር የራሳችሁን የስራ ፕሮፌሽን ወይም ደግሞ ኪወርድ ጽፋችሁ እና ሎኬሽን ማለት ነው ጽፋችሁ ሰርች አድርጋችሁ ስራዎቹን ብታገኙ ነው የተሻለ ብዬ የምመክረው ማለት ነው። ስለዚህ ለምሳሌ ዛሬ የማሳያችሁ እዚህ ጋር ሰርች አድርጌ ወይም ደግሞ ስራዎቹን ጽፌ ነው ማለት ነው። ለምሳሌ እዚህ ጋር የስራ ልምድ እንደማይጠይቅ በድራይቪንግ እንኳን አፕላይ ማድረግ ብንፈልግ ወይም ደግሞ በሹፍርና አፕላይ ማድረግ እንኳን የምንፈልግ አይነት ሰዎች ብንሆን እዚህ ጋር ለምሳሌ ድራይቨር ብላችሁ ትጽፋላችሁ ማለት ነው። ባይ ዘ ዌይ ግን እኔ አሁን በድራይቪንግ አሳየሁኝ ለምሳሌ ያክል እንጂ ከእናንተ ጋር የሚሆኑትን ስራዎች ራሳችሁ እየቀያየራችሁ ወይም ደግሞ የሁላችሁም ስለሚለያይ የየራሳችሁን እየጻፋችሁ እዚህ ጋር ስራዎቹን አፕላይ ማድረግ ትችላላችሁ ማለት ነው። ከዛ መቀጠል እዚህ ጋር ኪወርዱን ወይም ፕሮፌሽኑን ከጻፍኩኝ በኋላ ማለት ነው ከዛ መቀጠል እዚህ ጋር ሎኬሽን ነው የምጽፈው ማለት ነው። ሎኬሽን ላይ እዚህ ጋር ስጽፍ መጻፍ ያለባችሁ ካናዳ ብላችሁ ነው፣ ወይም ደግሞ ካናዳ ላይ ስለሆነ ስራዎቹ እንዲመጡልን የምንፈልገው በድራይቪንግ ካናዳ ላይ ስራዎች እንዲያመጣልን ከጻፍኩኝ በኋላ እዚህ ጋር ፋይንድ ጆብስ የሚል ሰርች ማድረጊያ ፔጅ በተን አለ ማለት ነው። ስለዚህ እሱን አንድ ጊዜ ስትጫኑት ስራዎቹን ሰርች አድርጎ ያመጣላችኋል ማለት ነው። ባይ ዘ ዌይ ይሄኛው ዌብሳይት አሪፍነቱ አሪፍ አፕዴት የሆኑ ስራዎችን ነው የሚያመጣላችሁ ማለት ነው። ስለዚህ በጣም በጣም አሪፍ አድቫንቴጅ ነው። ዌብሳይቱ እንደዚህ በዚህ መልኩ ከፍቶልናል ማለት ነው፣ ስራዎችን ይዞልን። ከዛ እዚህ ጋር ለምሳሌ ስራዎቹን አፕላይ የምታደርጉበት ፔጅ ነው። እዚህ ጋር ለምሳሌ የሚጠይቀው ሞተር ኮች ድራይቨር የሚል አማራጭ መጥቶልናል ማለት ነው፣ ወይም ደግሞ ስራ መጥቶልናል ማለት ነው። እዚህ ጋር የሚጠይቁ ነገሮች አሉ። ግዴታ ሊኖራችሁ የሚገባ ድራይቪንግ ላይሰንስ አለ።
ክላስ ኤ የሆነ ላይሰንስ ያስፈልጋችኋል። ጆብ ዲስክሪፕሽን ኳሊፊኬሽን ጆብ ታይፕ ፉል ታይም ወይም ደግሞ ቋሚ መሆኑን ይጠቅሟችኋል ማለት ነው። እና እነዚህ ነገሮች ጆብ ዲስክሪፕሽኖቹን እንዳለ ካነበባችሁ በኋላ ይሄ ስራ ለምሳሌ ለኛ የሚያስማማ አይነት ስራ ቢሆን አፕላይ ማድረግን የምንችለው እንዴት እንደሆነ ነው ማሳያችሁ ማለት ነው። ባይ ዘ ዌይ ይሄ ዌብሳይት ወይም ደግሞ እዚህ ላይ የሚወጡ ስራዎች ክፍያቸውም አሪፍ ነው። ለምሳሌ ይሄኛው ስራ በ25 ዶላር ነው የሚከፍሉ በሰዓት ማለት ነው። እና በጣም አሪፍ ዌብሳይት ነው ወይም ደግሞ አሪፍ አሪፍ ስራዎች ናቸው እዚህ ላይ የሚወጡት ማለት ነው። ስለዚህ አፕላይ ለማድረግ ይህ ስራ ተስማምቶናል ብለን ብናስብ አፕላይ ለማድረግ እዚህ ጋር አፕላይ ነው የምትል በተናለች ወይም ደግሞ እዚህ ጋር አፕላይ ነው የምትል በተናለች ከሁለት አንዱን መርጣችሁ ትነኩታላችሁ ማለት ነው። ከዛ በመቀጠል ለስራው አፕላይ ምድ ወደምናደርግበት ፔጅ ነው ራሱ ሪዳይሬክት አድርጎ የሚወስዳችሁ ማለት ነው። እዚህ ጋር የምትሞሏቸው ትንሽ ፎርሞች አሉ። ከዛ በመቀጠል ሰሚት ብላችሁ ለስራው ጨርሳችኋል ማለት ነው። አፕላይ አድርጋችሁ ከዛ መቀጠል በኢሜይል ወይም ደግሞ በፎን መጠባበቅ ነው የሚጠበቅባችሁ ማለት ነው። ውጤቱን ዌብሳይቱ እንደምትመለከቱት ከፍቶልናል። ከዛ እዚህ ጋር እንድትሞሉ የሚጠይቋችሁ ነገሮች አሉ። ለምሳሌ እዚህ ጋር የሚጠይቋችሁ ፈርስት ኔም እንድትሞሉ ይጠይቋችኋል፣ ላስት ኔም ይጠይቋችኋል፣ ፎን ነምበር፣ ኢሜይል እና ደግሞ ምንድነው ያላችሁበትን ሲቲዎች ምናምን ነው የሚጠይቋችሁ ማለት ነው። እዚህ ጋር ስትሞሉ መሙላት ያለባችሁ ፈርስት ኔም ላይ የእናንተ ስምና የአባታችሁን ስም ነው እዚህ ጋር መጻፍ የሚጠበቅባችሁ ማለት ነው። ከዛ መቀጠል ደግሞ ላስት ኔም የሚለው ላይ ደግሞ የአያታችሁን ስም ነው መጻፍ የሚጠበቅባችሁ። ላስት ኔም ላይ የአባት ስም ሳይሆን የሚጻፈው እዚህ ጋር የአያት ስም ነው ማለት ነው። ለምሳሌ እኛ እዚህ ጋር ጀስት ለማለፍ ያክል እንደዚህ ቴስት እንበለው። እናንተ ግን ስማችሁን በትክክል ጻፉ። ስም በምትጽፉበት ሰዓት ላይ ደግሞ ከዶክሜንታችሁ ጋር ማች የሚያደርግ ስም መሆኑ እንዳትረሱ። እንደነገርኳችሁ የእናንተና የአባታችሁን ስም እዚህ ጋር ጽፋችኋል። ከዛ መቀጠል እዚህ ጋር ደግሞ የአያታችሁን ስም ነው እንድጽፉ የሚጠይቃችሁ ማለት ነው። እሱን እንደዚህ ብላችሁ ጽፋችሁ ማለፍ ትችላላችሁ። ከዛ መቀጠል ደግሞ እዚህ ጋር የሚጠይቋችሁ ፎን ነምበር ነው። ፎን ነምበር በሚጠይቋችሁ ሰዓት ላይ ኢትዮጵያን ፈልጋችሁ ማግኘት ትችላላችሁ። ይኸው እዚህ ጋር ኢትዮጵያ አለች። ነገር ግን እዚህ ጋር ስልክ ቁጥር ማስገባት ላልፈለጋችሁ ሰዎች መተው ትችላላችሁ። ምክንያቱም እዚህ ጋር ኦፕሽናል የሚል ምርጫ ስለተቀመጠ ይህንን ብጽፉ ሞር አሪፍ ነው፣ ባጽፉም ግን ችግር የለውም ማለት ነው። ስለዚህ ከፈለጋችሁ መጻፍ፣ ካልፈለጋችሁ መተው ትችላላችሁ ማለት ነው። እና እሱን ካላችሁ ጻፉ፣ ከፈለጋችሁም አትጻፉት ማለት ነው። ከዛ በመቀጠል ደግሞ እዚህ ጋር ኢሜይል ነው የሚጠይቃችሁ። እዚህ ጋር ኢሜይል የምታስገቡት ትክክለኛ እናንተ የምትጠቀሙበትን ኢሜይል ማስገባት ይኖርባችኋል። ኢሜይሉ ግን ኦፕሽናል አይደለም፣ ልክ እንደ ስልክ ቁጥሩ መተው የምትችሉት ነገር አይደለም፣ ግዴታ መጻፍ ይጠበቅባችኋል ማለት ነው። ስለዚህ እዚህ ጋር እኔ ኢሜይል እጽፋለሁ ማለት ነው። ኢሜይል እንግዲህ እንደምታዩት ጽፌ ጨርሻለሁ። ከዛ በመቀጠል እዚህ ጋር ሲቲ ምናምን ነው የሚጠይቃችሁ። ነገር ግን እሱንም መተው ትችላላችሁ ልክ እንደ ስልክ ቁጥሩ፣ ምክንያቱም ኦፕሽናል የሚል አማራጭ እዚህ ጋር ስላለው እሱንም ትታችሁት ማለፍ ትችላላችሁ ማለት ነው። ከዛ በመቀጠል እነዚህን ከሞላችሁ በኋላ እዚህ ጋር ኮንቲኒው የምትል በተን አለች ማለት ነው። ታች ላይ እሷን አንድ ጊዜ ትጫኗታላችሁ። እሷን አንድ ጊዜ በምትጫኑበት ሰዓት ላይ ሪዚሜያችሁን አፕሎድ እንድታደርጉ እዚህ ጋር ይጠይቃችኋል ማለት ነው። ይሄኛውን ግን ማስገባት ግዴታ አለባችሁ ማለት ነው። ሪዚሜ እንዴት ማዘጋጀት እንደምትችሉ ለማታውቁ ሰዎች የሰራሁት ቪዲዮ ስላለ ቻናል ውስጥ ገብታችሁ ማየት ትችላላችሁ። ወይም ደግሞ ሳምፕል ስላስቀመጥኩላችሁ ቴሌግራም ቻናል ላይ እዛ ላይ እየገባችሁ ሳምፕሎቹን መውሰድና ስሞቹን ብቻ በመቀየር ለራሳችሁ መጠቀም ትችላላችሁ ማለት ነው። እና እዚህ ጋር ሪዚሚ ነው የምናስገባው ማለት ነው። ሪዚሚያችንን አስገብተን እንመለሳለን። እዚህ ጋር እንደምትመለከቱት ሪዚሚያችንን አፕሎድ አድርገን ጨርሰናል ማለት ነው። ከዛ እዚህ ጋር ሪዚሚያችሁን በዚህ መልኩ አፕሎድ አድርጋችሁ ከጨረሳችሁ በኋላ እዚህ ጋር ኮንቲኒው የምትል በተን አለች ማለት ነው። ስለዚህ እዚህ ጋር ኮንቲኒው የምትሏን በተን አንድ ጊዜ ትጫናታላችሁ ማለት ነው። ከዛ በመቀጠል ወደ ቀጣዩ ፔጅ ይወስዳችኋል ማለት ነው። እዚህ ጋር የሚጠይቋችሁ ትንሽ ጥያቄዎች ናቸው። እነሱን ጥያቄዎች በትክክል ትመልሳላችሁ ማለት ነው። እዚህ ጋር እንደምታዩት የሚጠይቋችሁ ኤክስፒሪየንስ አላችሁ ወይ ስንት ዓመት የስራ ልምድ አላችሁ ነው እያለ የሚጠይቃችሁ ማለት ነው። የስራ ልምድ ካላችሁ እዚህ ጋር 1 ዓመት፣ 2 ዓመት፣ 3 ዓመት ብላችሁ እንደዚህ መጻፍ ትችላላችሁ ማለት ነው። ከሌላችሁ ደግሞ ዜሮ ብላችሁ ማለት ትችላላችሁ ማለት ነው። ከዛ በመቀጠል እዚህ ጋር ታች ላይ ሊስት አድርጉልኝ ከሁለት እስከ ምናምን ነው የሚለው። ነገር ግን ኦፕሽናል ስለሆነ መተው ትችላላችሁ፣ ከፈለጋችሁ መጻፍ ትችላላችሁ ማለት ነው። ከዛ በመቀጠል ደግሞ እዚህ ጋር የሚጠይቋችሁ ቫሊድ የሆነ ክላስ ኤ ወይም ደግሞ ቫሊድ የሆነ ክላስ ዋን የሆነ ድራይቪንግ ላይሰንስ አላችሁ ወይ ነው እያለ የሚጠይቃችሁ ማለት ነው። እዚህ ጋር መቼም ለስራው አፕላይ የምታደርጉ ሰዎች ድራይቪንግ ብላችሁ ያው ስለሚኖራችሁ ድራይቪንግ ላይሰንስ ወይም ደግሞ መንጃ ፍቃድ ስለሚኖራችሁ ያው እዚህ ጋር የስ የምትሏን ከመረጣችሁ በኋላ ኮንቲኒው የምትሏን በተን አንድ ጊዜ ትጫኗታላችሁ ማለት ነው። ከዛ በመቀጠል ራሱ ወደ ቀጣይ ፔጁ ይወስዳችኋል ማለት ነው። እዚህ ጋር ደግሞ የሚጠይቋችሁ ፓስት ወይም ደግሞ በፊት የሰራችሁበት መስሪያ ቤት ላይ ጆብ ታይትሉና ካምፓኒ ስሙን እንድታስገቡ ነው የሚጠይቋችሁ ማለት ነው። ኤክስፒሪንስ ላላችሁ ሰዎች
ነገር ግን ኤክስፒሪንስ የሌላችሁ ሰዎች መተው ትችላላችሁ። ይሄንን ሳትሞሉ መተው ትችላላችሁ ማለት ነው። ምክንያቱም ከዚህ በፊት ሰርታችሁ ስለማታውቁ መተው ትችላላችሁ። እዚህ ጋም ደግሞ እንደሚያሳየችው ኦፕሽን አለ ወይም ደግሞ አስገዳጅ ስላልሆነ ትታችሁ ማለፍ ትችላላችሁ ማለት ነው። ከዛ እዚህ ጋር ኮንቲኒው የምትሉን በጣም አንድ ጊዜ በምትጫኑበት ሰዓት ላይ ወደ መጨረሻውና ወደ ቀጣዩ ፔጅ ይወስዳችኋል ማለት ነው። ከዛ መቀጠል እዚህ ጋር ያስገባችሁትን ዶክመንት ነው ፕሪቪው እንዲያደርግላችሁ ወይም ደግሞ ሪቪው እንድታደርጉ የሚጠይቋችሁ ማለት ነው። እዚህ ጋር እኔ አፕላይ እያደረግኩኝ ያለሁት ያለ ከቨር ሌተር ነው ማለት ነው። እዚህ ጋር አፕላይ ዊዛውት ከቨር ሌተር የሚል አለ። ነገር ግን እናንተ እዚህ ጋር ራይት ከቨር ሌተር ብላችሁ እዚህ ጋር ከቨር ሌተር ብጽፉ አሪፍ ነው። ከቨር ሌተር እንዴት ማዘጋጀት እንዳለባችሁ ወይም ደግሞ እንዴት መጻፍ እንዳለባችሁ የሚያሳይ ቪዲዮ ስለሰራሁኝ ቻናል ውስጥ እየገባችሁ ማየት ትችላላችሁ ማለት ነው። እዚህ ጋር ከቨር ሌተር ብታዘጋጁ ስራውን የማግኘት እድላችሁ ከፍተኛ ያደርግላችኋል ማለት ነው። ምክንያቱም የስራ ልምድም ስላላስገባችሁ ወይም ደግሞ የስራ ልምድ የለንም ብለን ስለሆነ ይህንን ስራ አፕላይ እያደረግን ያለ ነው። በጣም አሪፍ አድቫንቴጅ ነው ማለት ነው። ስለዚህ እዚህ ጋር ከቨር ሌተር ብታስገቡ ሞር የእናንተን እድል ከፍ ያደርገዋል ማለት ነው። ስለዚህ እኔ ግን እዚህ ጋር ከቨር ሌተር ሳላስገባ ነው የማልፈው ማለት ነው። ከዛ መቀጠል አዲሽናል ዶክመንት እንዲገባ የምትፈልጉት ካለ ለምሳሌ ይሄ በስራ ላይ ያላችሁ ሰዎች ከሆናችሁ ስራው ላይ በምትሰሩበት ሰዓት ላይ የተሰጧችሁ ሽልማቶች፣ ሰርቲፊኬቶች ማለት ነው ምናምን ምናምን እዚህ ጋር አፕሎድ ብታደርጓት ወይም ደግሞ ተጨማሪ ፋይል እንደ ተጨማሪ እንደ ዶክመንት ብታስገቡት ያግዛችኋል ማለት ነው። ስለዚህ እዚህ ጋር ተጨማሪ ፋይላችሁን አፕሎድ ማድረግ ትችላላችሁ ወይም ደግሞ አድ ማድረግ ትችላላችሁ ማለት ነው። የእናንተን ቻንስ ከፍ ለማድረግ ማለት ነው። ከዛ በመቀጠል እዚህ ጋር ሪቪው ዩር አፕሊኬሽን የምትለዋን አንድ ጊዜ ትጫኗታላችሁ ማለት ነው። ከዛ በመቀጠል እዚህ ጋር ያስገባችሁትን መረጃ እንዳለ ራሱ ያሳያችኋል ማለት ነው። ለምሳሌ እዚህ ጋር ፉል ኔማችሁን ማለትም እስከ አያታችሁ ድረስ ያለው ማለት ነው ያስገባችሁትን እዚህ ጋር ያሳያችኋል። ኢሜላችሁን ያስገባችሁትን ያሳያችኋል። ሬዚሜያችሁን እዚህ ጋር ያሳያችኋል ማለት ነው። ያስገባችሁትን የስራ ሬዚሜ እዚህ ጋር ያሳያችኋል። የስራ ልምዳችሁንና ደግሞ ድራይቪንግ ላይሰንስ መኖራችሁን የሚያሳዩ ቅድም የመረጣችኋቸው ነገሮች ማለት ነው እዚህ ጋር ያሳያችኋል ማለት ነው። ከዛ መቀጠል እዚህ ጋር የመጨረሻው ስቴፕ ሰሚት ዩር አፕሊኬሽን ማለት ነው የሚጠበቅባችሁ ማለት ነው። ከዛ መቀጠል ስልክ ቁጥር ካስገባችሁ በስልካችሁ በትንሽ ጊዜ በትንሽ ቀናቶች ውስጥ መልስ ይሰጧችኋል ማለት ነው። ወይም ደግሞ በኢሜይል መልስ ይሰጧችኋል ማለት ነው። ነገር ግን ሳይሰጡ ዝም ካሏችሁ ለዚህ ስራ ብቁ አይደላችሁ ወይም ደግሞ ያስገባችሁት የስራ ሪዚሚ ፕሮፌሽናል አይደለም ወይም ደግሞ ለነሱ አልተስማማቸውም ማለት ነው። ስለዚህ መልስ እስኪሰጧችሁ በትዕግስት መጠበቅ ነው የሚጠበቅባችሁ ማለት ነው። መልስ ሳይሰጧችሁ ከቆዩ ደግሞ ያው ብቁ አይደላችሁ ማለት ስለሆነ ሪዚሚያችሁን በመቀየር ለስራው ድጋሚ አፕላይ ማድረግ ወይም ደግሞ ሌላ ስራዎች ላይ አፕላይ ማድረግ እንዳትረሱ ማለት እፈልጋለሁ ማለት ነው። በትዕግስት መጠበቃችሁን እንዳትረሱ። የዛሬ ቪዲዮ ይህን ይመስል ነበር ማለት ነው። ቪዲዮ እንደጠቀማችሁ ምንም አልጠራጠርም ማለት ነው። መግቢያ ላይ እንደነገርኳችሁ እንደዚህ አይነት ከቪዛ ጋር ከስራ ጋር እንዲሁም ደግሞ ከዲቪ ጋር የተገናኙ ቪዲዮዎችን በምሰራበት ሰዓት ላይ ቶሎ እንዲደርሳችሁ ሰብስክራይብ አድርጋችሁ መጠበቅ እንዳትረሱ ማለት እፈልጋለሁ። እንዲሁም ደግሞ ይህ ቪዲዮ በጣም የሚጠቅም ቪዲዮ ስለሆነ ለምታውቁት እንዲሁም ደግሞ ለሚያስፈልገው ሰው በሙሉ ሼር ማድረጋችሁን እንዳትረሱ፣ ላይክ አድርጋችሁ መውጣታችሁ እንዳትረሱ፣ ሀሳብ አስተያየት ካለ ደግሞ ኮሜንት ላይ መጻፋችሁን እንዳትረሱ። በቀጣይ በሌላ ቪዲዮ አገኛችኋለሁ። ባይ